በአዲስ አበባ ብዙ የታሰሩ ቤተሰቦች አሉኝ። በክልል ላይ ብዙ የታሰሩ አሉ። ትግርኛን ቋንቋ ማውራት አይችሉም። የትግርኛ ሙዚቃ ከፍቶ ማዳመጥ አይችሉም። በማንነታቸው ከስራ ይሁን ከምን ብዙ በደል እየደረሰባቸው ናቸው እና ከባድ ነው። በጣም ከባድ ጊዜ እያሳለፉ ነው በአሁን ሰዓት እና ለእኛ ከባድ ነው። እንደውም ትግራይ ያሉትን ሰዎች በአሁን ሰዓት የምናስበው ስለ ምግብ ምናምን ነው እንጂ ስለ ነፃነታቸው ስለ ሰላም አናስብም ያለ ነው። ቢኮዝ በቲዲኤፍ ስር ነው ያሉት። ምንም እንግልት የሚደርስባቸው ነገር የለም። መንገዱ በመዘጋቱ ብቻ ስለ ምግብ ነው የምናስበው። ግን በአዲስ አበባና በክልል ያሉ ተጋሮች በጣም ስቃይ እየደረሰባቸው ነው። የተገደሉ አሉ፣ የታሰሩ አሉ። በጣም በማንነታቸው ማለት ነው እና ማንነትን የማይገለጽበት ሰዓት ላይ ነው የደረስ ነው እና በጣም ከባድ ጊዜ ነው። እንደውም ትግራይ ካሉ ቤተሰቦቻችን ይልቅ መሀል ከተማ ላይ ያሉትን ናቸው አሁን የምናስብ ያለ ነው፣ እንደ ተጋሩ ማለት ነው። በአሁን ሰዓት ኢትዮጵያዊ ሆነው በትግራይ ተወላጆች ላይ የሚያደርሱት በደል ተመዝግቦ ነው የሚቆየው። የኔ ልጅም በወልድ ልጄ መጣ ይሄን ነገር ነው በቀል የምታደርገው ማለት ነው። ስለዚህ የኢትዮጵያ ሕዝቦች መልእክት ማስተላለፈው በአሁን ሰዓት ላይ ለተጋሩ ተወላጆች በስራም ይሁን በምንም የሚያደርሱባቸውን በደል ነገ ተጠያቂ ናቸው፣ ማቆም አለባቸው። ቢኮዝ ይሄ መንግስት ለመንግስት ነው የተጣሉት ማለት ነው። ሌላ ነገ ደግሞ ጠዋት ሌላ መንግስት ሲመጣና ለነሱ ነው ደግሞ ሌላ ነገር የሚተርፈው። ስለዚህ እባካችሁ ለትግራይ ተወላጆች በአሁን ሰዓት ሲቪሊያን ናቸው፣ ፖለቲካ ላይ የሉም። አገራችን ነው ብለው ስላሰቡ ነው እዛ ቁጭ ያሉት እንጂ ትግራይ መግባት ይችሉ ነበር ከዚህ በፊት። ስለዚህ ቢያቆሙ ነው ብለው በዚህ መልእክቴ ማለት ነው። ተይዞብኛል ወንድመቼ፣ አዲስ አበባ ውስጥ ነው የሚኖሩት። በጣም ነው የማዝነው በጣም ምክንያቱም ፖለቲካ ውስጥ የሌሉበት እዛ ለስንት አመታት ሲኖሩ የነበረ መጀመሪያ ድርጅቶቻቸው ምናቸው ተዘግተዋል። ኦኬ እሺ። ከዛ በኋላም ደግሞ በሰላም ሲኖር ቆይቷል። አሁን ደግሞ እየታፈሱ ወደማይታወቅ ቦታ ነው የሚወሰዱ ያሉት። አዲስ አበባ ህዝብ እያየ ነው፣ እየተሰቃየ ህዝቡ እያየ ነው። ጎረቤትሽ፣ ሌላው ዓለም ነገም በኔ ነው ነገም በኔ ብሎ ማሰብ አለባቸው። ይሄ መንግስት ምን እየሰራህ ነው፣ ህዝብ ለህዝብ ልታባላን ምን እየሰራህ ነው ብሎ ዛሬ ካልቆሙ ለዛ ህዝብ ነገም በኔ የሚባለው ነገር አለ። ነገም በማንኛውም የየትኛው ክልል ላይ እንደዛ አይነት ነገር እንደሚደርስ አናቅም። ግን በአሁኑ ሰዓት የሚደርስ አዲስ አበባ ብቻ አይደለም ሆል ኢትዮጵያ የሚደረገው ያለውን ልነግርሽ አልችልም። እና በጣም በቃ ልቤ ተሰበረ። በጣም ህዝባችን ሙሉ በሙሉ የመንግስት አገልግሎት ተከልክሎ በረሃብ እያለቀ መሆኑ ይሄ ሌላ ውጊያ ስልት እንደሆነ ነው የሚገነዘበው። በዛ ላይ ደግሞ መንገዱ ተዘግቶ የእርዳታ እህል እንዳይገባ የሆነ የመድኃኒት የሆነ ነገር ተከልክሎ ስላለ አሁንም ህዝባችን በጥቃት ላይ እንዳለ ነው የማምነው። ከዛ በሌላ አካባቢ ያለው ደግሞ ለምሳሌ አዲስ አበባ ትናንት የሰማሁት ከፖለቲካ ጋር ምንም ንክክ የሌላቸው የትግራዋይ ስለሆኑ የዶንቦስኮ ሳሊዚያንስ የሚባሉ የቤተ ክርስቲያን አገልጋዮች ህዝብ ነው የሚያገለግሉት፣ ህዝብ ነው የሚያስተምሩት። እነሱ ግን በጅምላ ከናለቃቸው ዶክተር ናቸው ማህበሩን በሙሉ ኢትዮጵያ የሚመሩ እሳቸው እና ጓደኞቻቸው ከነ ተማሪዎቻቸው እንዳሰሯቸው ነው የሰማሁኝ ትናንትና ወዲያ ማለት ነው። ስለዚህ እነሱን እንኳን ያሰሩ ሌላው የቀረው ተራ ጥያቄ የሌለው የማይታወቅ ትግራዋይ ግን በየከተማው እየተንገላታና እየታሰረ ነው። ከዛም በፊትም ቢሆን ያው የሁሉም የመከላከያ የነበሩ 17,000 የሚያክሉ የመከላከያ መኮንኖችና ጀነራሎች ታስረው ነው ያሉት። የት እንዳሉ አናቅም። የሞቱ እንዳሉም እንሰማለን እናቃለን። ስለዚህ ህዝባችን በሙሉ ኢትዮጵያ አገሩ እንዳልሆነ እየተሰቃየ መሆኑ ነው የማውቀው። እንደዚህ አይነት ሲደርስ ወጥቶ ይጠይቅ፣ ህዝብ ምን አደረገ ይበል። ያውቀዋል፣ ያ ህዝብ ያ ጎረቤቱ ያውቀዋል። አውሮት የኖረ ነው መንግስት። እስከ መቼ እያታለለ እስከ መቼ እየዋሸ ይኖራል? ጦርነቱ ከሌላ ጋር ነው። ጦርነቱ ላይ ያለውን ሄዶ ይዋጣ። የኢትዮጵያ ህዝብ በእርግጥ አብሮ የኖረ ህዝብ ነው፣ የተዋለደም ህዝብ ነው። ስለዚህ የሆነ ለአንድ ሰው ስልጣን ሲባል ወይም
በአህዳዊ አስተሳሰብ የህዝብ ጨፍልቆ በአንድ የግድ እኔ ያመንኩትን እመን እኔ የሚወደውን አርግ በሚል አስተሳሰብ ህዝብ ጨፍልቆ መግዛት ለሚፈልግ አንድ መንግስት ወይም ስብስቦች መታለል የለበትም። አብሮ መኖር ሊኖር እንደሆነ ከዚህ በፊትም ከዚህ በኋላም ማለት ነው እንደ አገርም ሊቀጥል ይችላል። የተለያየ አገር ብንሆንም እንደ ጎረቤት እንደምንቀጥል ነው ማምነው። ስለዚህ አብሮነታችን በሁሉም መከሉ ስለሆነ በዛ ላይ ደግሞ እንደ ሰው ካሰብ ምንም ያላደረገ ሰው ከሌላ ዘር ስለሆነ አይጠቃም ነውር ነው።